ውጊያ የፕሮፓጋንዳ ጦርነቱ ቀጥሏል። ፍተሻ ቁጥጥሩም የሚገደል የሚሰቃይ የሚራብ የሚታሰረው ሰው ቁጥርም አይሏል። ዘመቻ ዝግጅት ፎከራ ቀረርቶም ከአዲስ አበባ እስከ ፌስቡክ ገጾች ተጋግሟል። ኢትዮጵያ ሰላም የለም። አልፎ አልፎ ብልጭ የሚሉ የሰላም የድርድር ውይይት ጥያቄ ጥሪዎችም ቢያንስ እስካሁን ሰሚ አላገኙም። እንዲያውም ስለ ድርድር ውይይት አስፈላጊነት ሀሳብ ያቀረቡ ወገኖች ሀሳብ መቅረቡን የዘገቡ መገናኛ ዘዴዎችም ባንዱ ወይም በሌላው ወገን እንደ ጠላት እየተወገዙ እየተዛተ እየተፎከረባቸውም ነው። ዛቻ ፎከራው ለህዝብና ሀገር በርግጥ ይጠቅም ይሆን? በምስቅልቅል ትርምሱ መሃል ግን የሸምጋዎች ጥረት መቀጠሉን የሚጠቁሙ ዘገቦች ብልጭ እያሉ ነው። የሩቅ ተስፋ አለው ይሆን? የተስፋ ቀቢጸ ተስፋው እንዴትነት የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። የጠመንጃ ፈሙዙ ውጊያም ሰሜን ሸዋ ደርሷል። በየውጊያ ቀጠናው የሚኖረው ህዝብ ላይ የሚደርሰው ግፍ በደል እየከፋ መምጣቱም እየተነገረ ነው። የተባበሩት መንግስታት ድርጅትና ኢትዮጵያ የሰብአዊ መብት ኮሚሽነሮች ባለፈው ሳምንት ሮብ ያወጡት የጥናት ዘገባ ትግራይ ውስጥ የደረሰውን የሰብአዊ መብት ጥሰት የሚመለከት ነበረ። ይሁንና የሁለቱ ተቋማት ባለሙያዎች ጥናቱን በሚያደርጉበት ወቅት ወደ አማራና አፋር ክልሎች በተስፋፋው ጦርነት ቁጥራቸው እስካሁን በውል ያልተነገረ ሰላማዊ ሰዎች መገደል፣ መሰቃየት፣ መበደላቸውን የሚጠቁሙ ዘገቦች እንደደረሷቸው ኮሚሽነሮቹ አልሸሸጉም። በአፍሪካ ህብረት የምስራቅ አፍሪካ የሰብአዊ መብት ተሟጋች ድርጅት ተወካይ ያሬድ ኃይለ ማርያም ውጊያ በሚደረግባቸው አካባቢዎች በሚኖረው ህዝብ ላይ የሚደርሰውን ግፍ በገለልተኛ ወገን ማጣራት አይቻልም ይላሉ። ቦታዎቹ የግጭት ቀጠናዎች ስለሆኑ የሰብአዊ መብት ድርጅቶች ሄደው የማጣራት የመመርመር አቅምም እድሉም የላቸው። አቶ ያሬድ ታማኝ ካሏቸው ምንጮች ደረሰን ያሉት ዘገባ እንደሚጠቁመው ግን በርካታ ሰላማዊ ሰዎች ተገለዋል፣ ሴቶች ተደፍረዋል፣ ሀብት ንብረታቸውም ተመስብሯል። ከታመኑ የአካባቢው ምንጮች የሚገኙት ነገሮች ደሴንም ኮምቦልቻንም አጣዬ አካባቢም ሌሎች ቦታ ከሚሴ እንትን የተፈጠሩትን ነገሮች ስናይ ህወሓት አግሬሲቭሊ አታክ እያደረጉ ያሉት እና የቂም በቀልም የያዙት ህዝቡ ላይ እንደሆነ ያሳያል። ወጣቶችን አውጥቶ መረሸን፣ ህጻናቶችን መግደል፣ ሴቶችን መድፈር፣ መዝረፍ፣ የግለሰቦችን ንብረት ማውደም። የህዝባዊ ወያኔ ሓርነት ትግራይ ህወሓት የስራ አስፈጻሚ ኮሚቴ አባልና ቃል አቀባይ ጌታቸው ረዳ ግን በትግራይ ህዝብ ላይ ተፈጽሟል ያሉት ግፍ በሌላ ህዝብ ላይ እንዲደርስ ፓርቲያቸው አይፈልግም ይላሉ። ጥርጣሬው በገለልተኛ ወገን እንዲጣራም ፍቃደኛ ናቸው። እኛ ሁሌም ቢሆን ለሚቀርቡብን ክሶች ነፃና ገለልተኛ ፍተሻ እንዲካሄድ ፈቃደኞች ነን። የምትለው ነገር አልተፈጸመም። ኮምቦልቻ ሰዎች ገለዋል፣ በብዘት ቤት ይችላሉ፣ ኮምቦልቻ አረኝ ላረግለ ይችላሉ። ስክሪቱ ተረሲ አይደለም። እንደዚህ አይነት ነገር አልፈጸምንም። ግን እሺ ተፈጽመዋል የሚባል ከሆነ ከጠላቶቻችን የሚለየን ነገር የሚባለውን ማንኛውንም ክስ ማንኛውን አሌጌሽን በነፃና ገለልተኛ መንገድ እንዲጣራ ሙሉ ፈቃደኞች ነን የሚል ነው። ይዛኑ ያክል የኢትዮጵያ የፌዴራል መንግስት የአስቸኳይ ጊዜ አዋጅ፣ የአዲስ አበባ መስተዳደር ደግሞ የክተት ጥሪ ካወጁ ካለፈው ሳምንት ወዲህ የርዕሰ ከተማይቱ ፖሊስ ጠንካራ ፍተሻ፣ ቁጥጥርና የጦር መሳሪያ ምዝገባ እያደረገ ነው። ፖሊስ የትግራይ ተወላጆችን በጅምላ ያስራል፣ ቤት የንግድ ተቋሞቻቸውን ይፈትሻል ወይም ይመዘብራል የሚል ወቀሳ እየተሰነዘረበትም ነው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ግን ወቀሳውን የሐሰት ፕሮፓጋንዳ ይሉታል። የትግራይ ብሔር ተወላጅ የሆኑትን ሰዎችን በጅምላ እየያዘ የሚያስርበት በፍጹም እውነት ለመናገር የለም። በአዲስ አበባ ላይ በጣም በርካታ የትግራይ ብሔር ተወላጅ ነው ያለው። የሽብር ቡድኑን ተልእኮ ይዞ ሲንቀሳቀሱ የነበሩ ሰዎችን ነው በመረጃና በማስረጃ አስደግፈን የምንይዘው።
ከዛ ውጪ በመንግስት ተቋማት ስራ ላይ ያሉ በከተማ አስተዳደሩ ማቅሩ ውስጥ ስራ ላይ ያሉ በንግድ ስራ ላይ የሚታደሩ እኮ በጣም በርካታ የሆኑ ትግራይ ተወላጆች አሉ። ከነሱ መካከልም እንደው ለኛ መረጃ መስጠዋል እውነት ለመናገር ማለት ነው። ኮማንደር ፋሲካ አክለው እንዳሉት በቁጥጥር ፍተሻው ፖሊስ የሰለጠኑና የታጠቁ የአሸባሪ ቡድን አባላት ያላቸውን ሰዎች በርካታ የጦር መሳሪያዎች የፖሊስና የጦር ሰራዊት የደንብ ልብሶችን ይዟል። የሽብር ቡድኑ ተልእኮ ፈጻሚዎች ስልጠና ተሰጥቷቸው ፋይናንስ ተደርገው በጣም በተደራጀ መልኩ ሲንቀሳቀሱ የነበሩት በሁለት መልኩ ነው የሚንቀሳቀሱት። አንዱ በፕሮፓጋንዳ ነው። ሁለተኛው የሽብር ቡድኑን መምጣት የሚናፍቁ ናቸው። እነሱን እያያዙ ናቸውና ቁጥጥር ስር እንዲሆኑ እያደረግን ያለ ነው። እጅግ በጣም በርካታ የሆኑ ጦር መሳሪያዎች፣ የእጅ ቦምቦች፣ የሀገር መከላከያ ሰራዊት፣ የፌደራል ፖሊስ፣ የተለያዩ ክልሎች የፖሊስ ዩኒፎርም እየተያዘ ነው ያለው። አዲስ አበባ በብዙ ሺህ የሚቆጠር ሕዝብ የተካፈለበት የአደባባይ ሰልፍ አስተናግዳም ነበረ። ትናንት ለኢትዮጵያ መከላከያ ሰራዊትና መንግስት ድጋፍ ለመስጠት በተጠራው ሰልፍ ላይ የተጋበዘው ድምፃዊ ታሪኩ ጋንኪሴ ለሰልፈኛው ያስተላለፈው የሰላም ጥሪ የመብት ተሟጋቹ ያሬድ ኃይለማርያም እንዳሉት ለሰላም ወዳዶች ተገቢና ወቅታዊ ነበረ። ጥሩ ነገር ነው ያነሳው ነጋሽ። አዎ፣ ይሄ ታሪኩ የተባለው ተወዳጅ ድምፃዊ ያ የመጀመሪያውን ዘፈኑን ሁሉም የአዳም ዘር ነው፣ የሔዋን ዘር ነው፣ ወንድማማቾች ነን፣ በዘር ለምን እንጣላለን፣ ለምን በፖለቲካ እንጣላለን፣ አብረን እንኑር እያለ ፍቅርና ሰላምን ይሰብክ የነበረ ሰው ነው እና የሰላምን ድምፅ ያሰማ ጎበዝ፣ ጽኑ፣ በላመነበት ነገር የቆመ ሰው ነው እና ትልቅ አክብሮት ነው ያለኝ ለዚህ ዘፋኝ። ይሁንና እንደ ወታደር የጦርነትን አስከፊነት በማየቱ እንደ ድምፃዊ ስለ ሰላም ፍቅርና መከባበር የሚያዜመው ታሪኩ ትናንት የሰላምን አስፈላጊነት በመናገሩ እስከ ግድያ ዛቻ የደረሰ ውግዘትና እርግማን እየተፈራረቀበት እንደሆነ ተናግሯል። አጃኢብም በለው ይሆን? አልነውም አላልነው፣ ከወራት በፊት ስለ ውይይት፣ ድርድር፣ ሰላም አስፈላጊነት የሚናገሩ ወገኖችን ጥሪ በመዘገባችን በዶች ቬለ ጋዜጠኞች ላይ ይወርድ የነበረው እርግማን፣ ውግዘት፣ የግድያ ዛቻ ለድምፃዊ መትረፉንም አስተዋልን። ባለፈው ሳምንት በአፍሪቃ ቀንድ የአፍሪቃ ህብረት ልዩ መልክተኛ ኦሌሴጎን ኦባሳንጆ ትናንት ትግራይ የገቡት ግን አዲስ አበባ ላይ ሲነገር ያስወገዘም ያስረገመውን የሰላም መልእክት ይዘው ነበረ። ኦባሳንጆ ከህወሓት ሊቀመንበር ከደብረ ጽዮን ገብረ ሚካኤል ጋር ያደረጉትን ንግግር አቶ ጌታቸው ፍሬያማ ብለውታል። ፍሬያማ ነው ስንል ሰውየው ቀደም ብሎ የያዙት ሀሳብ ነገር ነበረ። ያው እሳቸው ያነሳቸው ነጥቦች በሚመለከት የእኛ ፕሬዚደንት በደንብ አብራርተውላቸዋል። ስለ ሰላም፣ ቀውስ ስለ መፍታት፣ ሀገር ስለ ማረጋጋት ወዘተ የእኛን አመለካከት በሚመለከት በደንብ ማብራሪያ ሰጥቷቸው ለቀጣይ ስራዎቻቸው ተጨማሪ ግብዓት ይሆናቸዋል ብለን እናምናለን። ተኩስ አቁም፣ ውይይት፣ ድርድር የሚል ሀሳብ ከአንድ መልእክተኛ የሚጠበቅ ነው። እንዲህ አይነት ሀሳብ አንስተው የእናንተ መልስ ምን ነበር? አንስተው ከነበረ እንዳልኩ ዝርዝር ውስጥ መግባት አያስፈልግም። ለማንኛውም ግን ለእሳቸው የሰጠነው ብቻ ሳይሆን ሌላም ጊዜ የምንለው ተኩስ ማቆም ሁለት ወገን ይጠይቃል። ተኩስ ማቆም ሲባል ዝም ብሎ ከላሽህን አጥፎ ማስቀመጥ ማለት አይደለም። ለተኩሱ መቀጠል ምክንያት የሆኑት ነገሮች አድረስ ተደርገዋል አልተደረጉም ብሎ መጠየቅ ነው። ለምሳሌ ትግራይ ላይ የዘር ማጥፋት ዘመቻ በአብይ አመራር፣ በአማራ ፋኖ፣ በአማራ ተስፋፊ አስተዳደር፣ በኤርትራ ደጋፊዎቻቸው የተጀመረ እንቅስቃሴ በኃይል ኒውትራላይዝ ማድረግ ስንጀምር ጦርነቱን የማካሄድ አጀንዳውን ያራምድ የነበረው ኃይል በሌላ መልኩ ነው የቀጠለበት። ጦርነቱ ስልክ አጥፍቶ መብራት አጥፍቶ ባንክ አጥፍቶ የትግራይ ህዝብ በሌላ መንገድ ለማንበርከክ የእርዳታ እህል የሚፈልግን ህዝብ የእርዳታ እህል እንዳይደርሰው በይፋ በአደባባይ በኩራት አይደርሳችሁም ይህን ካላደረጋችሁ በስተቀር እያለ የሚቀጥልበት ሁኔታ ነው ያለ። ሰው በእኛ በኩል በግልጽ ያስቀመጥነው ኮንዲሽን አለ። ይሄ ከበባ መሰበር መቻል አለበት። በሰላም ከቆመ ሰየው፣ ካልቆመ ደግሞ በኃይል እናስቆማለን ብለን ነው የተንቀሳቀስን ያለው። ተኩሱ ማቆም ይሄ አላማ ሳይፈጸም በምን መልኩ ሊቆም ይችላል? ይህንን ነው ለእሳቸው የምንነግራቸው፣ ለማንኛውም ሰው የምንነግረው።
ኦባሳንጆ ትግራይ ከመግባታቸው ከጥቂት ቀናት በፊት በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሬይ ፌልትማን አዲስ አበባ ነበሩ። አሜሪካዊው ዲፕሎማት ካለፈው ሐሙስ ጀምሮ ከአፍሪካ ህብረትና ከኢትዮጵያ ባለስልጣናት ጋር መነጋገራቸው ተዘግቧል። ኦባሳንጆ ወደ ትግራይ የተጓዙት የአሜሪካው መልእክተኛ ከአፍሪካ ህብረት ባለስልጣናት ጋር ከተነጋገሩ በኋላ በመሆኑ የሁለቱ መልእክተኞች ጥረት የተቀናጀ ሊሆን ይችላል የሚል ግምት አሳድሯል። ዩናይትድ ስቴትስ ልዩ መልእክተኛዋን ወደ አዲስ አበባ ስትልክ ህወሓትን ጨምሮ የኢትዮጵያ መንግስትን ለማስወገድ የሚፈልጉ ኃይላት ዋሽንግተን ውስጥ የጋራ ትብብር መመስረታቸው ግን ብዙ ያነጋገረ ነው። በተለይ የኢትዮጵያ መንግስት ደጋፊዎች ትብብሩ የተመሰረተው ወትሮም ህወሓትን ይደግፋል በሚሉት የአሜሪካ መንግስት ይሁንታና ድጋፍ ነው በማለት ይወቅሳሉ። አቶ ጌታቸው ግን ወቀሳውን አጣጥለው ነው የነቀፉት። ይጠይቃሉ በምን መንገድ ይያሉ? ከዩናይትድ ስቴትስ ድጋፍ ታገኛላችሁ? ቀጥታ ትግራይ ቦ በከባው ውስጥ ነው ያለው። በምን ድጋፍ ነው ማለት? ምንድነው ዩናይትድ ስቴትስ አንደኛ ደብፎም ያቆነ የሞራል ድጋፍ ሰጠናል። የአሜሪካ መንግስት ደም እናመሰግናለን። በተለይ ከባይደን አስተዳደሩን ታስምሩ ኢትዮጵያ ውስጥ የሚደረጉ እንቅስቃሴዎችን ሲያወግዙ፣ ትግራይ ላይ የሚደረጉ የሽፍትነ ስራዎችን፣ የጀኖሳይድ ዘመቻዎችን በሙሉ ሲያወግዙ ወጣታቸው ደስተኞች ነው። ከዛ ጋር ይደግፉናል ማለት ይቻላል። ከዛዎች በምን ሊደግፉ ይችላሉ? እስኪ ንገረኝ። እርዳታ እንኳ ማስቀጠል አልቻሉ እንኳ አሜሪካኖች። ነገር ፈራሩ ነው የሚሉት ግን ምን ሰሩ? ምን ስራ ሰርተዋል? ነገር ግን እናንተ የምትደግፏቸው 8 የፖለቲካ ፓርቲ ወይም ድርጅቶች የጋራ ግንባር እንድት ለመፍጠር ዋሽንግተን ውስጥ ነው የተፈራረሙት እና እዚህ ጋር የዋሽንግተኖች ድጋፍ አለበት ነው የሚባለው። ጀርመን ነው ዞሯል ወይ ኮሎን ወይ ቦን ነው ዞሯል? ቦን ነው ምን ሆኖ? ስንት ፖለቲከኛ አለ? ቦን ነው ዞሯል። ስንት ፖለቲከኛ አለ? አንዴ አብይ ውደም፣ አንዴ አብይ ይቅደም፣ አንዴ አብይ ቅዱስ ነው፣ አንዴ አብይ ርጉም ነው ያለም ይሉ ሰው አለ። የጀርመን መንግስት ይደግፋል ማለት ነው። እና ለኢትዮጵያ ጉደኛ ሳምንት ነበረ። ጦርነት፣ የአስቸኳይ ጊዜ አዋጅ፣ የአዲስ አበባ ባለስልጣናት ዘመቻ፣ የሰብአዊ መብት ጥሰት ዘገባ፣ የአደባባይ ሰልፎች፣ የውጭ ዜጎች ከኢትዮጵያ መውጣት፣ የአሜሪካና የአፍሪካ ህብረት የሰላም ጥረት፣ ስለ ሰላም የተናገረ የተወገዘ የተደገፈበት አሰሳ ፍተሻውም የተጠናከረበት መንግስትን ለመጣል የሚሹ ቡድናት የጋራ ህብረት የፈጠሩበት ከሁሉም በላይ የህዝብ ስቃይ፣ ስጋትና ጭንቀት የናረበት እና ምን ቀረ? ብቻ ሌላ ሳምንት ጀምር። ነጋሽ መሐመድ ነኝ።